እንኳን ወደ ሙስሊሙ ቴት በሰላም መጣችሁ። ስቶክ ማርኬት ወይም አክሲዮን ገበያ ውስጥ ሃይማኖት ቢሸጥ ቢሆን ኖሮ ሃይማኖት እንደ ስቶክ እንደ አክሲዮን ገበያ ቢሸጥ ኖሮ ቃል ገባላችሁ አሁን የመጣት መቼ ሃይማኖት እስልምና ብቻ ነው። ሙስሊሞች ብቻ ናቸው በሃይማኖታቸው ሃይማኖታቸው የሚከላከሉት። እንዲቀለደባቸው አይፈልጉም እንዲሰደቡ አይፈልጉም። ይሐሳም ድግፈዋለሁ ሃይማኖታቸው ለመጠበቅ የሚያደርጉት ነገር በጣም ወደሩ ድግፈዋለሁ። ያው ፈጣሪ አለ ነገር ግን ማንኛውም ሰው የተለያየ ሐሳቢ ወይም አተርጓጎ አለው። ነገር ግን ሙስሊሞች ለአምላካቸው የሚሰጡት ፍራቻና ተርጓጎም ክላሲክ ወይም ልዩነት የተለየ ከፍ ያለ ነው። አውቃለሁ ይላሉ ጠያቂው። አውቃለሁ አንተ በእስላም ደስተኛ እንደሆንክ እና ኢንተረስቲንግ እንደሆን እንደወደድከው አውቃለሁ። እሺ እንግዲህ ቁርአን ነው የእንግሊዘኛ የቁርአን ትርጉም ነው መቀበል ግዴታ ላይ ነው ይችላል። ግን ስለዚህም በዚህ መሃል የእንግሊዘኛ ትርጉም ቁርአን ሲለው ኖ ኖ አንድሪት ይላል ልቀበለው እንደሚ የኔ ጓደኛ በጣም አመሰግነው ይለዋል። ከዛን አንድሪ ይመለሳል እና ሁሌም ለውቀት ዝግጁ ነኝ አመሰግናለሁ ይለዋል። ከዛ መጨረሻ ላይ አንድሪ ኮብራቲት ፖስት ያደረገው ትዊተር ላይ ይመጣል። ምንድነው ሙስሊም የሆንኩበት ምክንያት ይላል። ከዛ ማንኛውም ክርስቲያን መልካምን በመልካም የሚያምንና መጥፎ ነገርን ለመዋጋት የተረዳ ሃይማኖት ይቀይር ወይም ሃይማኖቱን ይቀይር ይላል። ከዛ ታች ያለውን የቁርአን አያ ያስቀምጣል። ሱረቱ ሩም ምዕራፍ 30 ቁጥር 60 ፈስቢር ኢነ ወዐደላሂ ሐቅ ታገስ ያላህ ቀጠሮ እውነተኛ ነውና